within 5 minutes በ5 ደቂቃ ብቻ በቀላሉ $9 ማግኘት ኢማጂን ቤታችን ተቀምጠን እዛ ዌብሳይት ላይ ስፔንት የምናደርገው 5 ሚኒት ነው 5 ደቂቃ ብቻ ካለን ሰዓት 5 ደቂቃ ብቻ ሰጠን $9 የምናገኝበት ሲስተም ነው ማለት ነው What's up everybody እንደምን አላችሁ የዞማ ቲዩብ ነው እኔ ደግሞ ዝቄለኝ እንኳን ወደ ቻናሌ በሰላም መጣችሁ ቻናላችን ሁሌም ለእናንተ ኦንላይን ቢዝነስን እንዴት መስራት እንደምትችሉና በቀላል መንገድ እንዴት ገንዘብ ማግኘት እንደምትችሉ ሁሌም ለእናንተ የሚያሳይ ወይም ደግሞ የሚጠቁም ቻናል ነው ማለት ነው ዛሬም እንደተለመደው እንግዲህ አንድ ኦንላይን ቢዝነስ መስራት የምትችሉበት ላይክ በ5 ደቂቃ ውስጥ እስከ $9 ድረስ መስራት የምትችሉበት አንድ ዌብሳይት ይዤላችሁ መጥቻለሁ ማለት ነው ፍሪ ነው ሳይን አፕ ለማድረግ ወይም ደግሞ ጆይን ለማድረግ ፍሪ ነው ምንም አይነት የሚጠየቃችሁ ክፍያ የለም እዛው እናንተም ከገባችሁ በኋላ ሙሉ ነገሩን እዛው ሰርታችሁ በቀላሉ ገንዘብ ማግኘት የምትችሉበት መንገድ ነው ማለት ነው ሶ እንግዲህ ዳሽቦርዱ የteespring.com እንግዲህ ይሄን ይመስላል ማለት ነው ሳይቱም ዌብሳይቱም ይሄ ነው teespring.com ነው ማለት ነው ዜን የመጀመሪያው ነገር የምናደርገው ጌት ስታርትድ ብለን አካውንት መክፈት እንችላለን ማለት ነው ዜን ይሄው እንደምትመለከቱት ይሄኛውን ዊንዶው አመጣልኝ ማለት ነው ስለዚህ አዲስ አካውንት ስለሆነም ከፍተው ሳይን አፕ ለዋለሁ ማለት ነው ዜን እዚህ ጋር ኢሜይልን አስገባለሁ እዚህ ጋር ደግሞ ፓስወርድ ይጠይቀኛል ፓስወርድ የራሴን ፓስወርድ ዩኒክ የሆነ ፓስወርድ አስገባለሁ ማለት ነው እሺ አሁን ለምሳሌ ፓስወርዴን ደግሞ እዚህ ጋር ኮንፊርም አደርጋለሁ ማለት ነው ዜን የካፕቻውን ቼክ አድርግለታለሁ I'm not robot የሚለውን ከመረጥኩበት በኋላ ሳይን አፕ ነው ምለው ቀጥታ ማለት ነው ዜን ሳይን አፕ እንዳደረኩት ቀጥታ የሚያመጣኝ ወደዚህ ነው ማለት ነው ልክ ይሄኛው ሲመጣለን እንግዲህ የመጀመሪያ የምናደርገው ምንድነው እኛ ቲሸርቶችን ወይም ደግሞ ሌሎች ማቴሪያሎችን ሰርተን ነው እንግዲህ create and sell የሚለውን ነው የምንመርጠው ማለት ነው I'm looking to create and sell products ነው ይሄን ነው የምንፈልገውኛ then continue ለዋለሁ ከዛ ማርኬተር ይላል ይሄን ጊዜ የመረጣችሁትን የፈለጋችሁትን መውሰድ ትችላላችሁ ለምሳሌ ዲዛይነር በሚለው ልሂድና መረጥኩኝ ከዛ የኢንስታግራም አካውንት ወይ ዩቲዩብ ምናምን ይላል ለምሳሌ እኔ ኢንስታግራም አካውንት ላስቀምጠው ሶ በዚህ መልኩ የኢንስታግራም አካውንቴን አስቀመጥኩለት ሴን እንትን ስቶራችን ወይም ደግሞ የሰራናቸው እንትኖች የሚቀመጡበት ወይም ስቶር የሚደረጉበትን ቦታ ምን ብዬ ልሰይመው ነው የሚለው ኔም ስቶር ነው የሚል ይሄንን አሁን ለምሳሌ ህዝቅኤል ስቶር አልኩት ልበል ህዝቅኤልስ ስቶር አልኩት ዜን ይሄን just a second አለኝ ጠብቃለሁ ከዛ create store ይላል እሺ ዜን እውነት ስቶሪን ከፈተልኝ this is his store አለ welcome to your new store ብሎኛል ዜን በቃ ይሄን ይመስላል ማለት ነው ልክ እንትን እንዳደረጋችሁት ይሄን ይመስላል ዜን create product በሚለው ነው መሄደው ማለት ነው ዜን ወደ አዲስ ዊንዶው ይወስደኝና ያመጣልኛል ማለት ነው ዜን እንግዲህ create a product የሚለውን እንደመረጣችሁ ይሄ በዚህ መልኩ ነው የሚመጣላችሁ ቀጥታ የሚያስገባችሁ እዚህ ጋር ነው ማለት ነው እዚህ ጋር እንደምትመለከቱ እንግዲህ ፌስ ማስክ አለ የውሻዎች ሁዲ አለ እንግዲህ ያው ነጮቹ ብዙ ጊዜ ስለሚጠቀሙበት ነው ከዛም ደግሞ ኢቭን የፎን ኬዞች ሁሉ አሉ ማለት ነው የስልክ ከቨሮች ማለት ነው እነዚህን ሁሉ ዲዛይን ማድረግ እንችላለን ማለት ነው ለምሳሌ አሁን እኔ እንበልና ይሄኛውን ልምረጥ የቲሸርቱን እንበል እዚህ ጋር ካሉ ቲሸርቶች ውስጥ ይሄኛውን መረጥኩኝ እንበል ዜን ስታርት ዲዛይኒንግ አልኩት
ስለዚህ ስታርት ዲዛይኒንግ የሚለውን ከተጫንኩ በኋላ ቀጥታ የሚያመጣኝ ወደዚህኛው ፔጅ ነው ማለት ነው። እንግዲህ እንደምትመለከቱት ቲሸርቱንም አምጥቶታል። እዚህ ሆኖ ዲዛይን ማድርገው ማለት ነው። ለምሳሌ ቴክስት መጨመር ከፈለኩ ቴክስቱን መጫን እችላለሁ። አለም ደግሞ ኢሜጆችን ከፈለኩ ደግሞ ኢሜጅን መምረጥ እችላለሁ ማለት ነው። ስለዚህ አሁን ለምሳሌ ቀጥታ ወደ ፋይል ወሰደኝ ማለት ነው። ኢሜጅ መምረጥ ከፈለኩኝ ግን አሁን ለምሳሌ እነዚህ ኢሜጆች ምን አይነት ኢሜጆች ናቸው ለእንደዚህ አይነት ነገር የምጠቀመው የሚለው መጀመሪያ ማወቅ አለብን። ላይክ ባክግራውንዳቸው ትራንስፓረንት የሆነ አይነት ኢሜጆች ነው መጠቀም የምንችለው። ታዲያ እንደዚህ አይነት ኢሜጆች የት ነው የምናገኘው የሚለውን ነገር ስናስብ አንድ ፍሪ የሆነ ኮፒራይት ነጻ የሆነ ዌብሳይት አለ። ላይክ መጠቀም የምንችለው የዛው ያሉትን ኢሜጆች እንዳለ በሙሉ ባክግራውንዳቸው ትራንስፓረንት የሆኑ ኢሜጆችን ነው የምናገኝበት ማለት ነው። ሶ ይሄ ፍሪ የሆነ ዌብሳይት ምን ይባላል? cleanpng.com ይባላል ማለት ነው። አድሬሱ እንደምትመለከቱት እዚህ ጋር አለ። ዜን ምንም አይነት ሳይኒንግ ምናምን አያስፈልግም። ቀጥታ ፍሪ ነው። እዚህ ሆነው ሰርች ማድረግ የምትፈልጉትን ነገር ሰርች የምታደርጉት ማለት ነው። እና እኛ እንበልና እንግዲህ የምንፈልገው ኢሜጅ እንግዲህ ቲሸርቱ የምንሰራው እንደ ምንፈልገው ምን እንበለው፣ ለምሳሌ ስለ ሳይንስ ከሆነ ሳይንስ ተኮር የሆነ አይነት ቲሸርት ከሆነ የምንሰራው እዚህ ጋር እናያለን። ላይክ ለሳይንስ ፋኖች እንዲህ ሳይንቲፊክ ለሆነ ነገር ብዙውን ጊዜ የሚያተኩሩ ሰዎች ይጠቀሙበታል የምንለውን አይነት ኢሜጅ እንመርጣለን ማለት ነው። ስለዚህ በዚህ መልኩ ይመጣል። አሁን ሳይንስን ከመረጥኩት በዚህ መልኩ በሳይንስ ዘርፍ ብሎ ያመጣልኛል። እንበልና አሁን ለምሳሌ እኔ የፈለኩት ባክ ቱ ስኩል ቢሆን እንደዛ አይነት ቲሸርትስ ከሆነ መስራት የምፈልገው ላይክ ከጊዜውም ጋር ስለሚሄድ ማለት ነው። ዜን ባክ ቱ ስኩል የሚለውን እዚሳችን አድርግና ምን እንደሚያመጣልን እንመልከት ማለት ነው። እንግዲህ ስለዚህ በዚህ መልኩ መጣልን ማለት ነው። ለምሳሌ እኔ አሁን ይሄኛውን መረጥኩም በልና እስቲ እነዚህ ከነዚህ ውስጥ አንዱን መርጣለሁ ማለት ነው። ሶ ከነዚህ ውስጥ ለምሳሌ ይሄኛውን በፈልገው ፍሪ ነው። ፍሪ ዳውንሎድ እዚህ ጋር አለው። ይሄውነት እንደምትመለከቱት ፍሪ ዳውንሎድ ነው የሚለው። ይሄን በመጫን ዳውንሎድ ማድረግ እችላለሁ ማለት ነው ኢሜጁ። ስለዚህ በዚህ መልኩ አሁን ዳውንሎዱን ጨርሶልኛል፣ ኮምፕሊት አለኝ ማለት ነው። ዜን ተመልሳችሁ ወደ ቲስትሪንግ ትመለሱና አድ ኢሜጅ እንለዋለን። እሺ ስለዚህ መጀመሪያውን ቴክስቱን እናስተካክለው። ቴክስቱን ምን ልበለው? ባክ ቱ ስኩል ብለው ሳይዙ በጣም ጨምሯል፣ ቀንሰዋለሁ። እነዚህ ካደረኩ በኋላ ቀጣዩ ነገር አድ ኢሜጅ ነው። አድ ኢሜጅ ላውና ዳውንሎድ ያደረኩትን ኢሜጅ ቀጥታ እዚህ ጋር አስቀምጠዋለሁ። ይሄው እዚህ ጋር ማለት ነው። ዜን ፕሪቪው ጋር ገብቼ ባየው የሰራውትን ዲዛይን መመልከት እችላለሁ ማለት ነው። ላይክ ፕሪቪው ላይ ያስቀምጥልኛል ማለት ነው። እንግዲህ እንደምትመለከቱት ዲዛይኑ ሬዲ ሆኗል ማለት ነው። ባክ ቱ ስኩል ይላል ተቀምጧልኝ ማለት ነው። ሙሉ ቴክስቱም ላይ አክቹሊ እኔም ኤክስፐርት ስላልሆንኩ ነው እዚህ ላይ ብዙም የማያምር አይነት ላይሆን ይችላል፣ ግን እንደምትመለከቱት አሪፍ ሆኗል ማለት ነው። ስለዚህ በዚህ መልኩ በቀላሉ እዚሁ ላይ ዲዛይን ማድረግ እንችላለን የፈለግነውን አይነት ቲሸርት። ዜን እንግዲህ እንደምትመለከቱት አሁን ለምሳሌ ሴት ዮር ፕራይስ ይላልኝ። ስለዚህ ፕራይሳችንን ራሳችንን የምናስቀምጠው እንበልና $32 ከ9 ሳንቲም ባረገው እኔ ማገኘው ፕሮፊት እንግዲህ 9 ብር ከ43 ነው ከፐርሴል ማለት ነው። አንድ ቢሸጥ $9 ከ43 ሳንቲም አለኝ ማለት ነው። ስለዚህ ይህን ያህል አማውንት በቀላሉ እዚሁ ተቀምጬ ሰራሁ ማለት ነው። ላይ ኮንቲኒው ይሄንን እንትን ማስቀመጥ እችላለሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ መስራት እችላለሁ ማለት ነው። ላይክ አሁን እዚህ ጋር ያስቀምጥልኛል በምን አይነት ስታይል በፈለኩት አይነት ስታይል እንዳስቀምጠው ያግዘኛል ማለት ነው። ስለዚህ ዲዛይናችን በዚህ መልኩ ይመጣል። ላይክ ከቲሸርት ውጪ በሁዲም በሌላም አይነት በካልስም ላይ ሊሆን ይችላል። ብቻ ብዙ አይነት ቦታዎች ላይ ያሳየናል። እኛ ግን በፈለግነው መሄድ እንችላለን ማለት ነው። ስለዚህ ፐርሴል
$9 ድረስ ይሰጠናል ማለት ነው ቲስፕሪንግ ማለት ነው። ስለዚህ በቀላሉ ቤታችንን 5 ደቂቃ ብቻ በ5 ደቂቃ ስራ ብቻ ይህን ያህል አማውንት መስራት እንችላለን ማለት ነው። ስለዚህ ኢዚ ነው፣ ቀላል ነው። ምንም አይነት ኤክስኪዩዝ አያስፈልገውም። በቀላሉ ትክክለኛውን ኢፈርት ካስቀመጥንበት በስርዓትም ከሰራ ነውና ተኩረን ከሰራንበት መለወጥም የምንችልበት አይነትና ፈጣን የሆነ ዌይ ነው ማለት ነው። እንግዲህ አይ ሆፕ በደንብ ኢንጆይ እንዳደረጋችሁት ቪዲዮን። ስለዚህ በቀላል መንገድ እንደተመለከታችሁት $9 ጀምሮ ሚኒመም ነው እንግዲህ ጀምሮ፣ ምክንያቱም እንዲሸጥልን አነስ ያለ ፕራይስ እኛ ማስቀመጥ ስላለብን ነው። ከዛን ጀምሮ ከፍ እያደረግን ራሳችን በተሸጠልን ቁጥር ይህን ያህል ኮሚሽን ማግኘት እንችላለን ማለት ነው። ስለዚህ በቀላሉ ኦንላይን ላይ ገንዘብ ሰራን ማለት ነው። ይሄ ነው እንግዲህ እኔ እንድትገነዘቡት እንፈልገው እና አይ ሆፕ እንደምትለወጡበትና እንደምትሰሩበት ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።